ለስልጣን የጠራቸው ለክብሩ የመረጣቸው ለአገልግሎቱ የተሰጡ ቅዱሳን ናቸው። ናንደ ተባለው እግዚአብሔርን በሰፊው ነው ያገለገሉት። ከብዙ አገልግሎት በኋላ ግን ይሄ የዛሬው ዕለት እረፍታቸው የሚታሰብበት ነው። ቅዱስ ጴጥሮስን ስናነሳ እንደምታውቁት ታሪኩ በጣም ሰፊ ነው። ነገር ግን ባጭሩ ለማስታወስ ያህል ከተጠራበት ጊዜ ጀምሮ አንተ የዮና ልጅ ስምዖን ተብሎ በተጠራበት ጊዜ ጴጥሮስ ትባላለህ። ጴጥሮስ ማለት ድንጋይ ማለት ነው። በዚህ ድንጋይም ቤተክርስቲያን እሰራታለሁ ብሏል። ያ ራሱን የቻለ ሰፊ ታሪክ አለው። አጠራሩ ግን በእንደዚህ መልኩ ነው። ና ጴጥሮስ ብዙ ጊዜ ጌታን ለማስተዋወቅ ይሞክራል። መልስ ለመስጠት ይቸኩላል፣ ይፈጥናል፣ ይናገራል፣ ይባረካል፣ ይሾማል፣ አንዳንድ ጊዜም ይገሰጻል። ይሄ በታሪኩ ውስጥ የምናየው ነው። በታሪኩ ውስጥ የምናገኘው የቅዱስ ጴጥሮስ ነው። እና ከዕለታት አንድ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሞቱ አስቀድሞ እያስተዋወቃቸው በነበረበት ሰዓት የሰው ልጅ ይያዛል፣ ወደ ኢየሩሳሌም ይወጣል፣ ሰው ልጅ ይያዛል፣ ይገደላል፣ ይሞታል፣ በሶስተኛው ቀን ይነሳል ብሎ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ ሲናገር፣ ያው እንግዲህ ሞቱ እንግዳ እንዳይሆንባቸው ነው አስቀድሞ እያሳሰባቸው። እንግዳ እንዳይሆንባቸው አልፎ አልፎ በትምህርቱ መካከል ላይ ይህንን ነገር ያስታውሳቸው ነበር። እና ቅዱስ ጴጥሮስ ምንድን ነው ያለው? ጌታ ሆይ ይህማ አይሆንብህ፣ አንተ አትሙትብን፣ ኑርልን አይነት ነገር ነው። እና እንደዚህ ሲለው ጌታ ከኋላ ሂድ፣ እንደውም አንተ ሰይጣን። የሰይጣን መልእክት ነበር ያ መልእክት፣ ጴጥሮስን አልነበረ። በጴጥሮስ አማካይነት በጴጥሮስ በስተጀርባ ጴጥሮስን እንዲናገር የጌታን ሞት እንዲቃወም ያደረገ ጌታን እንዳይሞት ለማሳሰብ ያደረገ ሰይጣን ነበር በጴጥሮስ። እና ከኋላ ሂድ አለ። በሌላ በኩል ቤተ ክርስቲያኔን በአንተ ላይ እሰራታለሁ፣ የቤተ ክርስቲያንን መክፈቻ እሰጥሃለሁ፣ አንተ ያሰርኩ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት ደግሞ በሰማይ የተፈታ ይሆናል የሚለውን ልዩ የሆነውን ቃል ተቀብሏል። በሌላ መልኩ ደግሞ እንደዚህ ለጌታ የአድኅኖ ስራ እንቅፋት መስሎ የሚታየውን ደግሞ ተገስጾበታል። እንግዲህ በዚህ ሁኔታ ቅዱስ ጴጥሮስ ብዙ ሰፊ አገልግሎት አገልግሏል። ታስሯል፣ ተገርፈዋል። ሌሎቹ ሐዋርያት ቅዱም ሊቃውንቱ ሲናገሩ ነበር፣ ስምዖን ጴጥሮስና ወንድሞቹ ስለ ጌታ ደም ደማቸውን እንዳፈሰሱ ስለ ጌታ እንደመሰከሩ በሰፊው በዝማሬ ሲያሰሙን ነበር። ያው ግን ስለሆነ ለብዙዎቻችን ላንሰማው እንችላለን። ሊቃውንቱ በአመስጥሮ እያመሰጠሩ ውስጣቸውን ደስ እያለ ነው ሲዘምሩት የነበር እና በእንደዚህ አይነት አገልግሎት ወደ ዓለም ተልከው በዓለም ዙረው አስተምረው ክርስቶስን አሳውቀው እነሱ ወደ መጨረሻው በተለያየ ሞት ቅዱስ ጴጥሮስ በመስቀል ተሰቅሎ መስቀል ስቅላት ሲፈረድበት እንደ ጌታዬ ወደ ላይ አይደለም የምትሰቅሉኝ፣ እኔ ራሴን ወደ ታች አድርጋችሁ ዘቅዝቃችሁ ግደሉኝ፣ ስቀሉኝ በማለት እንደ ጌታዬ ወደ ላይ አልስተቀልም በማለት በዚህ አይነት መልኩ በሮም አደባባይ ተሰቅሎ ሕይወቱ አልፏል። ግን ስራው ይኸው እስከ ዛሬ ድረስ ይነገራል። ቃል ኪዳኑ ይነገራል። በረከታቸው ይነገራል።
ያስተማሩ ትምህርት ስለዛሬ ይነገራን ይናገራን እኛንም ይመክረናል። ቅዱስ ጳውሎስም እንደዚሁ ቅድም መምራችን ሲያስተምረን ሲያስተምሩን ምንድን ነበር ያሉ? በጥላቸው በልንሳቸው ይፈውሱ ነበር። እናንተ ወደ ቅዱስ ጳውሎስ ጨርቅ እንሄድና ሰባት ልጆች የነበሩ ታስቀዋ የሚባል ታዋቂዎች ነበሩ። እና እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ በልብሳቸው በጥላቸው ሰዎችን ድውዮችን ሲፈውሱ ተመለከቱና የቅዱስ ጳውሎስን የልብስ ቁራጭ ይዘው በዚያ ለመፈወስ ሞከሩ። በእምነቱ ውስጥ ልበትም አያምኑ ጌታን ከሰቀሉ ወገኖች ናቸው፣ ከአይሁድ ወገኖች ናቸው። በጌታ ግን አላመኑ። ነገር ግን መፈወሱ ደስ ይላቸዋል፣ አጋንንት ማውጣት ደስ ይላቸዋል። ዛሬም በዘመናችን አለ አጋንንትን የሚያስለፈለፉ የሚያስጮሁ አሉ። ግን ህይወቱ እንጃ እግዚአብሔር ይወቀው። ና ከእንደነዚህ አይነቶች በእውነት መጠበቅ ያስፈልገናል። እነዚያ ሰዎች የጳውሎስን ልብስ ቁራጭ ይዘው በድውዮች ላይ እያስቀመጡ ተፈወሱ እያሉ ሲያስቸግሯቸው በዚህ ጊዜ ራሱ ያ ክፉ መንፈስ ነቃ። ኢየሱስንም አውቀዋለሁ ጳውሎስንም አውቀዋለሁ እናንተ እነማን ናችሁ ብለው እነዚያ በሽተኞች ተነሱባቸው። አንገታቸውን ይዘው ቀጥቅጠው ልብሳቸውን ቀደው ራቁታቸውን እንዲሄዱ አደረጓቸው። እና ይሄ በክርስቶስ ስም በቅዱሳኑ ስም የሚቀልዱና የሚጫወቱ ሰዎች አንድ ቀን ያ ክፉ መንፈስ በራሳቸው ላይ ይመለሳል። ከክርስቶስ ሳይሆኑ ስለ ክርስቶስ እንናገራለን የሚሉ ዛሬም በዘመናችን አሉ። በእውነት ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ እንደተናገረው አይሁዳውያንን ሲገስጽና ሲያስተምር አንተ አይሁዳዊ ነህ፣ አንተ መምህር ነህ፣ እንደ መምህርነትህ ታስተምራለህ። ነገር ግን አንተ በሕይወቱ የለህበትም። አትስረቁ ትላለህ፣ ትሰርቃለህ። አትዘሙቱ ትላለህ፣ ስትዘሙት ትገኛለህ። ከኃጢአተኞች ጋር አብረህ ስትሮጥ ትታያለህ እያለ ይወቅስ ነበር። ዛሬም በእውነቱ በእኛ ቤተ ክርስቲያን ብዙ የሚታይ ብዙ የሚሰማ ነገር አለ። እውነት ከዚህ ልንቆጠብ ይገባናል። ለእግዚአብሔር በእውነት ልናገለግል ይገባናል። ገንዘብ ከሆነ ነገ ጥለነው ምንሄድ ነው? ቅድም ስንማር እንደነበረው ቋንቋም ከሆነ መግባቢያችን እንጂ መለያያችን አይደለም። ዛሬ ቤተ ክርስቲያኒቱም ሀገሪቱም ታምሳ ያለችው በገንዘብ፣ በቋንቋ፣ በወገን እነዚህ ናቸው። እነዚህ መርዞች መቼ እንደተበተኑብን ባናውቅም ይሄ ንጹሕ የነበረው እውነተኛው ክርስቲያን የኢትዮጵያ ሕዝብ ዛሬ አብዛኛው ሲያለቅስ እናያለን፣ የተማረውም ሲያለቅስ እናያለን፣ ሕዝቡ ሲያለቅስ እናያለን፣ እንሰማለን በተለያየ መልኩ። እና ይሄ ትምህርት ዛሬ የምንማረው ትምህርት የሐዋርያቱ ትምህርት እኛ እንድንመከርበት ወደ ልባችን እንድናስገባው ነው። ቃል ሰምተን ብቻ እንድንሄድ አይደለም፣ እንድንለወጥ ምን እናድርግ እንድንል እነ ቅዱስ ጴጥሮስ በሚያስተምሩበት ጊዜ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስለ አድኅኖቱ በሰፊው ከተናገሩ በኋላ መንፈስ ቅዱስን ከተቀበሉ በኋላ ይሄ ምንድን ነው በየቋንቋችን የምንሰማው ብለው ነው ሌሎች ያደንቁ፣ ሌሎቹ ደግሞ ሰክረዋል የሚል ክፉ ሀሳብ በልቡናቸው ይወጣ ይወርድ ነበር። እናንተ እንደምትሉት እናንተ እንደምታስቡት ሰዓቱ ጧት ነው፣ አሁን የስካር ጊዜ አይደለም፣
ነገር ግን እግዚአብሔር አስቀድሞ በነቢያቶቹ በስጋ ለባሽ ሁሉ ላይ መንፈሴን አሳድራለሁ፣ ልጆቻችሁ ትንቢት ይናገራሉ፣ ሽማግሎቹ ራእይ ያያሉ፣ ህልም ያልማሉ ተብሎ በነቢዩ በኢዩኤል የተነገረው ቃል ሊፈጸምና እናንተን ሊያስተምር እናንተን ሊባርክ በእኛ ላይ አድሯል። እግዚአብሔር በእኛ ላይ አፍሶታል እንጂ እኛ በጧቱ የሰከርን አይደለንም ብሎ ነው ቅዱስ ጴጥሮስ የተናገራቸው። እና ይህንን ከተናገራቸው በኋላ እነዚያ የሚያዳምጡ ሰዎች ሕይወታቸውን መረመሩ። ያ በሐዋርያቱ ላይ የወረደው ቅዱስ መንፈስ ከሰማይ የመጣው ኃይል ያ ጥበብን የሚገልጸው ልብን የሚመረምረው መንፈስ ቅዱስ በእያንዳንዱ ልቡና ከቃሉ ጋር አብሮ ገባ። ስለዚህ ኃጢአታቸውን ተመለከቱ። ወደ ሐዋርያት ቀረብ አሉና ወንድሞቻችን ምን እናድርጋ? ዛሬ ይሄን ጠፋው። እንሰማለን እንሄዳለን፣ እንሰማለን እንሄዳለን፣ እንመጣለን እንሳለማለን፣ በዓል እናከብራለን፣ ለውጥ የለም። መቼ ነው የምንለወጠው? በእውነት አንዳንድ ቦታ ላይ አፍራለሁ። እዚህ ከተማ እግዚአብሔር ይመስገን አብዛኞቻችሁ ትቆርባላችሁ። አንዳንድ ቦታ ላይ አይደለም ምእመናኑ፣ ቤተ መቅደሱ ሞልቶ ካህናት ውስጥ ገብተን አስቀድሰን ስጋውን ደሙን ከዚያ ከቀዳሾቹ ስራችን ነው ብለው ከሚያገለግሉት ውጭ ብዙ ጊዜ የሚቀበል አይታለ። ይሄ ከባድ ነገር፣ ይሄ ቅስፈት ነው ራሱ። ይሄ ሳይሆን አይቀርም እንደውም በሀገራችን ላይ መቅሰፍት ያመጣ፣ እርስ በርሳችን እንድንበላላ ያደረገ፣ እንድንገዳል። እስኪ እንደው የሚገርም ነገር እኮ ነው። ማተብ ያሰረው ወንድሙን የሚያርድ የሚገል ህዝብ እምን ላይ ነው ያለ ነው? እና በእውነት ወደ ልባችን እንመለስ፣ እንጸልይ፣ ከእግዚአብሔር ጋር እንገናኝ። አገልግሎቱ በጣም ደስ ይላል። 24 ሰዓት ሙሉ ምስጋና የማይቋረጥባት ቤተ ክርስቲያን፣ በሯ የማይዘጋ ቤተ ክርስቲያን እያለች የእግዚአብሔር የምህረቱ መሰላል የነበረችው ቤተ ክርስቲያን አሁን ምህረት የለም። በሽታው የበዛበት፣ መገዳደሩ የበዛበት፣ ውሸት የበዛበት፣ ማታለል የበዛበት ጊዜ ነው። ከዚህ እንዴት እንውጣ? ለዚህ ነው እነዚያ ሰዎች ምን እናድርጋሉ? እነዚያ ሰዎች ሊያደርጉ የሚገባቸውን ቅዱስ ጴጥሮስ ንስሐ ግቡ፣ በኢየሱስ ክርስቶስ እመኑ፣ ተጠመቁ ተባሉ። በአንድ ጊዜ 3000 ህዝብ ተጠመቀ፣ አመነ። እኛ የት አለነው? ምን እናድርግ ብሎ የሚጠይቅ አለ ወይ? አሁን ሲነገር ነበር የዚህ ታላቅ ቤተክርስቲያን አስተዳዳሪ አባት ያለውን አገልግሎት፣ ያላችሁን እንቅስቃሴ፣ ያላችሁን ንብረት ሲናገሩ ነበር። ገንዘቡ ይወጣል፣ ጉልበቱ ይወጣል፣ አገልግሎቱ አለ፣ ሞልቷል። አገልግሎቱ ደስ ይላል። ህፃናቱ እግዚአብሔር ያሳድጋቸው ሲዘምሩ ደስ ይላሉ። ሊቃውንቱ ሲያገለግሉ ሲዘምሩ ደስ ይላሉ። ይህ ሁሉ ቃል እግዚአብሔር እየፈሰሰ ይህ ሁሉ ምህላ እየቀረበ ታዩት። ዛሬ መርዶም ቤታችን ነው። የሚደረገውን ሁሉ በጧት በማታ እናየዋለን፣ እንመለከተዋለን። እግዚአብሔር በነቢዩ በኩል ምንድን ነው ያለው? እጄ ከማዳን አላጠረችም፣ ነገር ግን የእናንተ ኃጢአታችሁ በመካከላችሁ በእኔና በእናንተ መካከል እንደ ግድግዳ ሆኖ ጸሎታችሁ እንዳይሰማ የኔ ምህረት እንዳይወርድ አድርጎታል። ምናችሁ? ኃጢአታችሁ፣ በደላችሁ እንደ ግድግዳ ሆኖ አላሳልፈው ብላል። ጸሎታችሁ ከደመናው በታች እየቀረባችሁ ነው። የኔ ምህረት እንዳይመጣላችሁ እንደዚሁ ነው። ስለዚህ ንስሐ ግቡ፣ ከእግዚአብሔር ጋር ተገናኙ። ንስሐ እንግባ፣ ከእግዚአብሔር ጋር እንገናኝ። ይሄ ሲሆን ነው ይሄ ሁሉ አገልግሎት፣ ይሄ ሁሉ ድካም በእግዚአብሔር ፊት የሚቀርብልን የሚደርስልን። በዚህ በመጽሐፍ ቅዱሱ ብዙዎቹ አባቶች ጸሎት ተሰምቶልሃል፣ መስዋዕት ከእግዚአብሔር ፊት ደርሶልሃል፣ ደስ ይበልህ ነው እየተባሉ እነዚያ ታላቁ ካህን ቅዱስ ዘካርያስ
እነ ቆርኔሊዮስ ጸሎት ተሰምቶልሃል፣ ነገር ግን አንተ ፍጹም እምነት አልገባህምና ጴጥሮስን አስጠርተህ ምታደርገውን ማድረግ የሚገባህን ነገር እሱ ይነግርሃል፣ አስጠራው ተብሎ የተነገራቸው ጸሎታቸውን እግዚአብሔር የሰማቸው ከልብ የቀረበ ጸሎት ስለነበረ ነው። እግዚአብሔር የሚወደው እግዚአብሔር የሚቀበለው መስዋዕት እግዚአብሔር የሚቀበለው አገልግሎት እንድናገለግል ዛሬም ያስፈልገናል። ልቡናችን ንጹሕ አድርገን የተጣላን ታርቀን ከክፉ ነገር ሁሉ ርቀን ይህንን ስናደርግ እግዚአብሔር ይቅር ይለናል። እግዚአብሔር ይቅር ይበለን። እግዚአብሔር ይቅር ይበለን። የሰማነውን በልቡናችን ያሳድርልን። የአባቶቻችን የሐዋርያት ረድኤታቸው በረከታቸው ከሁላችን ጋር ይሁንልን። አገራችን በቸርነቱ ይጎብኝልን። ቤተ ክርስቲያናችን ይፈውስልን። በእውነት በውስጡ ብዙ በሽታ አለ፣ ብዙ በሽታ አለ። ሁላችሁም የምታውቁት ቤተ ክርስቲያኒቱ አሁን ያች አንዲቱ ቤተ ክርስቲያን ናት፣ እናት ግን አይደለች። ታውቁታለ። ከዚያም እስከዚህ ከዳር እስከ ዳር ይሄ ሁሉ ይሄ ሀገሪቱንም ቤተክርስቲያኒቱንም የሚቃወም ክፉ መንፈስ በተለይ የውጭ እጅ ረዥም የሆነ የውጭ እጅ እኛን እንደዚህ ሲያናክሰን ሲያባላን ስለሚኖር ያን ረዥም የሆነውን የውጭን እጅ እግዚአብሔር ያዝልን። እኛም ወደ ጥንቱ ፍቅራችን ወደ ጥንቱ አንድነታችን ይመልሰን፣ ወደ መተባበራችን ወደ መንጓደዳችን። እንዴ እንግዳ ሲመጣ እግሩን አጥቦ አልጋውን ለቆ የሚያሳድር ህዝብ ዛሬ በመንገዱ ሲያልፍ የሚቀማ አስቡት፣ ከምን ደረጃ ላይ እንዳለን እንዴት ብለን እንደወረድን እና እግዚአብሔር ከዚህ በሽታ ይፈውሰን። አምላካችን በቸርነቱ ይጠብቀን፣ በረድኤቱ ያለን የሰማነውን በልቦናችን ያሳድርልን፣ የታመሙትን ይፈውስልን፣ ህፃናቱን ያሳድግልን። አምላካችን እግዚአብሔር ሀገራችን ቤተ ክርስቲያናችን ከፈተና ይሰውርልን፣ በረድኤት እንዳይለየን። አባታችን ሆይ እያለ ምነዋለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛን የበደሉንን ይቅር እንደምንል አቤቱ ወደ ፈተና አታግባን፣ ክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ቅርታንና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ እግዚእነ አምላክ ነው። መድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሠራዪ ኃጢአት ርኵሰት ሲያነሳ ዘዋቡሩ ሥልጣነ ላምሆነ ወረት እምር መንፈስ ቅዱስ በሥጋሁ ቅዱስ ወበደሙ ክቡር የእስራኤል ክሙ ኃጢአተ ክሙ ዘገበር ክሙ መሰክሙ እስከ ጊዜ አበው ካህናት ወአበው ዲያቆናት ታቦተ እግዚአብሔር ወሃይማኖተ እግዚአብሔር በበስምክሙ በበስምክን ሆኖ ፍጹሐነ ወንጹሐነ ይረሴኒ ይረሴ ክሙ ድለዋለ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ ለአስራ ሁለት ጊዜ እግዚኦ መሐረነ ክርስቶስ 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 እግዚኦ መሐረነ ክርስቶስ ለእንተ እግዝእትነ ማርያም መሐረነ ክርስቶስ ምን እንዲሆን አንተ ማርያም ማረነ ክርስቶስ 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 ኦ እግዚአብሔር ኢየሱስ ክርስቶስ ስራይ ኃጢአቴ ኃጢአተ ሁሉ ዝተ ማይሰራ ኃጢአት እግዚአብሔር ይፍታ። ሁላችሁም ወደዚህ ይዛችሁ ትመጣላችሁ። አስራት በኩራት ስለት ይራዛችሁ ወደዚህ የመጣችሁ
ያበራል ስራቸው